የፈረንጆቹ አመተ 2021 በትግራይ ህዝብ ላይ ሀገራት በይነ መንግስታዊ ጥምረት በመፍጠር ግልጽ ጄኖሳይድስ ሲፈጽሙ አለምም በዝምታ የተመለከተችበት አመት ሆኖ ተመዝግበል አመቱ አለም አይታው የማታውቅ ከሩዋንዳም የከፋ እልቂት በትግራይ ሕዝብ ላይ የተፈጸመ ሲሆን የዓለም ማህበረሰብ ግን ተግባራዊ እርምጃ ለመውሰድ የሄደበት ርቀት ከኤሊ ጉዞ የደከመ ነበር በትግራይ ህዝብ ላይ የተፈጸመው ዘግናኝ ጭፍጨፋ አለም በሳትላይት ምስሏ በኩል ተከታትላል ትገኛለች ና የአብይ አህመድ ቅጥረኛ ወታደሮች ግፍ ሲፈጽሙ በትኩሱ በጀብድ መልክ ቀርጸው የላኩት የቪዲዮ ምስልም ተመልክታለች ሀያና ሰላሳ የሆኑ የትግራይ ሴቶችን ሲደፍሩ እንደነበረም ተጨባጭ መረጃ በእጃቸው አለ በምዕራብ ትግራይ ህዝብን እንደ ህዝብ ለማጥፋት ባላቸው አቅም ሁሉ የአማራ ተስፋፊ ኃይሎች እስካሁን ድረስ እየፈጸሙ ስለመሆናቸው አለም እየተናገረች ነው ቢ በሰብአዊነት ላይ የተፈጸመ ወንጀልና የጦሩ ወንጀሎች ተፈጽመው እያለ እንዴት ተግባራዊ እርምጃ መውሰድ ተሳናት የሚለው ጥያቄ የበርካቶች ሐሳብ ነው የመንግስታቱ ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ ብቻ ለአስራሁለት ጊዜ ተሰብስቦ አንድም የረባ ውሳኔ የሰብዓዊ መብት ጥሰቱ ለማስቆም የሚያስችል ተግባራዊ እርምጃ መውሰድም ተስኖታል እርምጃ መውሰድ ይቅርና ፋሽሽቱን ቡድን የጦር መሳሪያ እያስታጠቁላሉ ለነ የተባበሩት አረብ ኤምሬቶች ቱርክ ኢራንና ቻይና የመሳሰሉ ሀገራት ከድርጊታቸው እንዲቆጠቡ ማድረግ እንኳን አልቻሉም በትግራይ ህዝብ ላይ የተፈጸሙ ወንጀሎችና ግፎች ከመዘገብ ግን አልተቆጠቡም Forces committed mass detentions, killings, and forced expulsions of ethnic Tigrayans. According to the United Nations, at least two million people across northern Ethiopia have been displaced because of the conflict. 9.4 million የተገባደደው የ2021 የፈረንጆቹ አመት በታሪክ ሲዘከር ተጋሩ በስድስት እና ከዚያ በላይ ሀገራት ግልጽ የዘር ማጥፋት ወንጀል ታውጆበት ከምድረገጽ እንዲጠፋ ተፈርዶበት አለምም እንደ ፊልም እጇን ና ግሯን አጣጥፋ የተመለከተችበት አመት ሆኖ ይዘከራል ምናልባት ተጠያቂነት በሚመጣበት ደጉ ጊዜ የጆኖሳይድ ፈጻሚዎች ብቻ ሳይሆን ጄኖሳይዱ ሲፈጸም መለከቱ ተቋማት የሚጠየቁበት ጊዜ ይመጣ ይሆናል የዓለም ማህበረሰብም በዚህ ወንጀል ከህሊና ተጠያቂነት አይድንም በሌላኛው የታሪክ ገጹ ደግሞ የፈረንጆቹ 2021 የትግራይ ህዝብ የታወጀበትን በይነ መንግስታዊ የህዝብ ማጽዳት ዘመቻ በራሱ አቅም በጠንካራው ክንዱ የመከተበት ዓመት ሆኖም ይመዘገባል